ሰላም ውድ የፈታ ዴሊ ተከታታዮቻችን ይህ የዕለተ ቅዳሜ ረፋድ ጥንቅራችን ነው። ቆይታችሁን ከኛ ጋር እንድታደርጉ አክብሮታዊ ግብዣችን ነው። በዕለቱ ለእናንተ አዳዲስ መረጃዎችን ይሰጣሉ ያልናቸውን መረጃዎች በማጠናቀር ይዘን መጥተናል። እስከ መጨረሻው ቆይታችሁን ከኛ ጋር በማድረግ የጥንቅራችን ታዳሚ እንድትሆኑ በድጋሚ አክብሮታዊ ግብዣችን እናቀርባለን። ወደ ዝርዝር የጥንቅሮቻችን መረጃዎቻችን ከማለፋችን በፊት ግን በቅድሚያ ዋና ዋናዎቹን መረጃዎቻችንን እንጠቁማችሁ። የትግራይ ጦርነት የቀጠናውን የኢኮኖሚ የሚሊተሪና የፖለቲካ አካሄድ እየፈተነው ነው። ፕሬዝዳንት ኢሳያስ ከትግራይ ጦራቸውን አለማስወጣታቸውን ተከትሎ በእሳቸውና በኤርትራ ላይ አደገኛ የፖለቲካ ስራ እየተሰራ መሆኑን አንድ የወጣ መረጃ መላክቷል። 80 ዓመት እየሆናቸው ባሉት ኢሳያስና መንግስታቸው ላይ ታሰበው ጥብቅ እርምጃ ከኮሪደር ወሬነት ወደ አደባባይ ወጥቷል። ጥንቅራችንም ይህንኑ አደባባይ የወጣውን መረጃ ወደ እናንተ ለማድረስ ይዞታል። በሰሜንና ደቡብ ወሎ የደረሱ የከባድ መሳሪያ ድብደባዎች የሰላማዊ ሰዎችን ህይወት እንደቀጠፉ አንድ የወጣ መረጃ ያመለከተ መሆኑን የሚመለከት መረጃንም አካተናል። መከላከያ ባለሀብት ወርቁ አይተነው ፋብሪካ ላይ ክሱን ያሰማ መሆኑንም የሚመለከት መረጃን ይዘናል። በኢትዮጵያ ሀገር ጥለው በጎረቤት ሀገራት በኩል በማቋረጥ ህይወታቸውን እጅግ ለአደጋ ባጋለጠ መልኩ የሚሰደዱ ዜጎች ቁጥር በከፍተኛ ደረጃ መጨመሩን የሚያመላክት አንድ መረጃ ወጥቷል። እኛም ከዚህ መረጃ በጥንቅራችን ልናካፍላችሁ ይዘነዋል። ከመረጃዎቻችን መካከልም የኢትዮጵያ አየር መንገድ በተሳፋሪዎች የሚዘወተሩ ሻንጣዎች ላይ እግድ መጣሉን ይመለከታል። ከአክሱምና ከወለጋ ጋር የተያዙ መረጃዎችንም አካተናል። እነዚህንና ሌሎች መረጃዎችንም አካተናል። ላይክ፣ ሼር፣ ሰብስክራይብ በማድረግ ለቻናላችን አጋርነቶን እየገለጹ እስከ ፍጻሜው ቆይታውን ከእኛ ጋር እንዲያደርጉ በአክብሮት እየጋበዝን ወደ ዕለቱ ዝርዝር መረጃዎቻችን ይዘናል። ፕሬዝዳንት ኢሳያስ ላይ ታሰበው አደገኛ እርምጃ። በፕሬዝዳንት ኢሳያስ ጉዳይ አደገኛ ነገር ታስቧል። በፕሬዝዳንቱ ላይ በጥብቅ ሲመከር እንደነበርም አንድ መረጃ ወጥቷል። የዚህ ምክር ባለቤት አሜሪካውያኑ ናቸው። ጉዳዩ ከትግራይ ጋር የተያያዘ ነው። ፕሬዝዳንት ኢሳያስ በጣም አስቸግረዋል ነው የተባለው። አሜሪካውያኑ ህግ አውጪዎችና አስፈጻሚዎች በየኮሪደሩ ሲገናኙ ከፕሬዝዳንቱ ጋር በተያያዘ ሐሳብ እንደሚለዋወጡ፣ በዚህም አስቸጋሪ ናቸው በተባሉት በፕሬዝዳንት ኢሳያስ ላይ ምን አይነት እርምጃ ሊወሰድ ይገባል በሚለው ዙሪያ ሐሳብ ልውውጥ ተደርጎ እንደነበር በትላንትናው ዕለት በኮንግረሱ የውጭ ጉዳዮች ቋሚ ኮሚቴ አፍሪካ ጉዳዮች ንዑስ ኮሚቴ ስብሰባ ላይ የተገኙት ኮንግረስማን ብራድ ሸርማን ሲናገሩ ተደምጠዋል። ኮንግረስማን ብራድ ሸርማን በዚሁ የኮንግረስ ስብሰባ ላይ ሲናገሩ የፕሪቶሪያው ስምምነት ከተፈረመ እነሆ አንድ ዓመት ሞላው። ነገር ግን የኤርትራ ወታደሮች ዛሬም እዚያው ትግራይ ውስጥ ይገኛሉ። በዚያም ከፍተኛ የሆነ የሰብአዊ መብት ጥሰትን በመፈጸም ላይ ናቸው። ፕሬዝዳንት ኢሳያስ ጦራቸውን ከትግራይ ካላስወጡ ለምን እርምጃ አልተወሰደባቸውም? እሳቸውን የሚመለከት እንደዚሁም ሀገሪቱንም በሚመለከት እርምጃዎች መወሰድ ነበረባቸው። ወሳኙ ጉዳይ ማዕቀብ ነው። ማዕቀቡ ፕሬዝዳንቱንም እንደዚሁም አሁን የሀገሪቱ ወሳኝ የገቢ ምንጭ የሆነውን ማዕድን ሊመለከት ይችላል። ከዚህ በፊት ከውጭ ጉዳይ መስሪያ ቤቱ የአፍሪካ ጉዳዮች ረዳት ሚኒስትር ሞሊፊ ጋር ተገናኝተን ነበር። ከእሳቸውም ጋር በዚህ ጉዳይ ሰፋ ያለ ጊዜን ወስደን የተወያየንበት ሁኔታም እንደነበር አስታውሳለሁ። በጊዜውም በነበረን ውይይት በፕሬዝዳንት ኢሳያስ ላይና በሀገሪቱ የወርቅ ማዕድን ላይ ማዕቀብ ሊጣል ይገባል የሚል ሀሳብ አንስቼላቸውም ነበር። ሞሊፊም በጊዜው የሰጡኝ ግልጽ መልስ አዎ፣ ትክክል ነው፣ መሆን አለበት የሚል ነበር። ነገር ግን ይህንን ከተነጋገርን ምንም አይነት ለውጥ ሳይታይ እነሆ ድፍን አንድ ዓመት ተቆጠረ ካሉ በኋላም ኮንግረስማኑ ቀጠል አድርገው አሁን እኔ ወደ ዋናው ጥያቄ ስመለስ ጥያቄ የሚሆነው ለመሆኑ በኤርትራ የማዕድን ዘርፍና በተለይም ደግሞ በፕሬዝዳንቱ ላይ ለምን ማዕቀብ አልተጣለም የሚል ይሆናል ሲሉ ነበር። ኮንግረስማን ብራድ ሸርማን በአሜሪካ ለአፍሪካ ቀንድ ልዩ መልእክተኛ ለአምባሳደር ማይክ ሀመር ጥያቄያቸውን ያቀረቡት፣ ማይክ ሀመርም ምላሻቸውን ቀጠሉ። በእውነቱ በኢትዮጵያውያን ስለሚደርሰው የሰብአዊ መብቶች ጥሰት ግድ ብሎት ይህንን ጥያቄ ስላነሱ ሳላደንቆት አላልፍም። እርግጥ ነው በዚህ ጉዳይ ያላለቀ የቤት ስራ አለ። ይሄ ጉዳይ መልክ እንዲይዝ በየቀኑ በስራ ላይ እንገኛለን። በኤርትራ ላይ የተጣሉትን ማዕቀቦች አራዝመናል። ከዚህ ባለፈ ደግሞ በተጨማሪ ማዕቀብ ውስጥ እንዲሆኑ የምናያቸው ድርጅቶችና ግለሰቦች ካሉ ደግሞ በዚሁ ዙሪያ ከእናንተ ጋር ቁጭ ብለን ልንመክርበት የምንችለው ጉዳይ ነው። ይህን ነጥብ እኔም ተመልሼ ከሌሎች ጋር ጉዳዩን የምናይበት ሁኔታ እንዲፈጠር አድርጋለሁ ሲሉ ነበር በፕሬዝዳንት ኢሳያስና በኤርትራ ላይ ሊወሰድ ስለታሰበው የአሜሪካ እርምጃ ዙሪያ ቀጣይ የአስፈጻሚው አካል ምክር እንደማይኖር ጭምር ማይክ ሀመር ፍንጭ የሰጡት። ጠያቂው ኮንግረስማን ብራድ ሸርማን አሁን የትኩረት አቅጣጫቸውን ፕሬዝዳንት ኢሳያስና የኤርትራ የማዕድን ሀብት ሆኖ ነው የታየው። የኤርትራ ጦር የሁለት ዓመታቱን የትግራይ ጦርነት ከኢትዮጵያ መንግስት ጎን ሆኖ ከህወሓት ጋር ከተፋለመ በኋላ አብዛኛው በአድዋ፣ አክሱም፣ ሽሬና አካባቢ የነበረው ጦር አካባቢውን ለቆ እንዲወጣ ተደርጎ ወደ ኤርትራ የተመለሰ ሲሆን፣ ይሁንና መረጃዎች እንዳመለከቱት ከሆነ ጦሩ ዛሬም ድረስ በትግራይ ግዛት በተለይም በዛላምበሳ፣ ኢሮብ፣ ጎሎ መከዳ፣
ታታይ አዲያቦ በሽራሩና በአወዛጋቢዋ ባድመ እንደዚሁም አዲስ ጸጸር በተባለች ግዛትም ሽጉን በማጠናከር በግዛቶቹ ይገኛል። እስካሁን ባለው ኔታ ጉዳዩ በቀጥታ የሚመለከተው የፌደራሉ መንግስት ያለው ነገር የለም። አሜሪካውያን በአንጻሩ ጦሩ ግዛቱን ለቆ ካልወጣ በኤርትራ ላይ እንደዚሁም በፕሬዝዳንት ኢሳያስ ላይ ተጨማሪ ማዕቀብን እንጥላለን እያሉም ነው። በአሜሪካና በምዕራባውያኑ ማዕቀብ ክፉኛ የተደቆሰችው ኤርትራ አሁን ብቸኛ የገቢ ምንጭ የምትለው የወርቅ ማዕድኗ ሲሆን እሱንም ቢሆን ማዕቀብ እንጥልበታለን እየተባለም ይገኛል። በእርግጥ አሜሪካውያን አንድ አገዛዝ ካልተመቻቸው መሪው ላይ በማነጣጠር የተለያዩ የከሸፉና የተሳኩ እርምጃዎችን እንደሚወስዱ ታሪኮቻቸው ያሳያሉ። ወደ ቀጣይ መረጃ ስናልፍ በወሎ የከባድ መሳሪያ ድብደባ በርካታ ሰዎች ተገደሉ። በወሎ በተለያዩ አካባቢዎች በተካሄደ የከባድ መሳሪያ ድብደባ በርካታ ሰዎች የተገደሉ መሆኑ ታውቋል። መረጃውን ያሰራጨው የአሜሪካ ድምፅ የአማርኛው ክፍል ጉዳቱ በሰሜንና ደቡብ ወሎ የተለያዩ አካባቢዎች የተካሄዱ የከባድ መሳሪያ ድብደባዎች ሰላማዊ ዜጎችን ሰለባ ያደረጉ መሆኑን አመልክቷል። የአካባቢው ዓይን እማኞችን ዋቢ ያደረገው የአሜሪካ ድምፅ በደቡብ ወሎ ዞን ደላንታ ወረዳ የወገል ጤና ከተማ መግቢያ ላይ ሐሙስ አመሻሹን በተተኮሰ ከባድ መሳሪያ 5 ሰዎች የተገደሉ መሆኑን አመልክቷል። በጥቃቱ የደላንታ የመጀመሪያ ደረጃ ሆስፒታል አምቡላንስ እንደተቃጠለ የገለጹት እማኞቹ የአሽከርካሪውና የላብራቶሪ ቴክኒሽያኑ ሕይወት እንዳለፈ፣ በውስጡ የነበሩት የሆስፒታሉ ስራ አስኪያጅም ክፉኛ እንደቆሰሉ ማስረዳታቸውንም ዘገባው አክሏል። የዓይን እማኞቹ አክለውም የተቀሩት 3 ሟቾች በሰዓቱ በግንባታ ስራ ላይ የነበሩ የአካባቢው ነዋሪዎች እንደሆኑም አስረድተዋል። ዘገባው አክሎም በተመሳሳይ በሰሜን ወሎ ዞን በላስታና ሀብሮ ወረዳዎች ላይ በተተኮሰ ከባድ መሳሪያ በንጹሐን ላይ የሞትና የአካል ጉዳት መድረሱን ነዋሪዎች ገልጸውልኛል ብሏል። በላስታ ወረዳ ጃሮ ገበያ በሚባለው ስፍራ ላይ ከትላንት በስቲያ ረቡዕ ከረፋዱ 4 ሰዓት ላይ ተተኮሰ የተባለው ከባድ መሳሪያ ለበርካታ ንጹሐን ሞት ምክንያት እንደሆነ አስተያየት ሰጪዎች መረጃውን አድርሰውኛል ያለው ዘገባው፣ ከጉዳተኞች ውስጥም እናትና ልጅ እንዳሉበት መረጃውን ያደረሱት ሰዎች ነግረውኛል ያለው ዘገባው፣ ድብደባው የተፈጸመበት ዕለት የገበያ ቀን መሆኑ ደግሞ ጉዳቱን አባብሶታል ብለዋል። በሌላ በኩል በዚሁ በሰሜን ወሎ ዞን ባለፈው ኅዳር 16 ቀን 2016 ዓ.ም በሀብሮ ወረዳ ጋቲራ ጊዮርጊስ ቤተ ክርስቲያን አካባቢ በወደቀ የከባድ መሳሪያ ጥይት ጸበል እየተጠመቁ ሃይማኖታዊ አገልግሎት እየሰጡ የነበሩ ምዕመናንና አገልጋዮች ከባድና ቀላል ጉዳት እንደደረሰባቸው የገዳሙ አበምኔት ለአሜሪካ ድምፅ ገልጸዋል። በጉዳዩ ዙሪያ ተጨማሪ ማረጋገጫ መረጃ ለማግኘት ለሰሜን ወሎ ዞን የመንግስት ኮሚኒኬሽን መብሪያ ጥያቄ አቅርቤ ነበር ያለው የአሜሪካ ድምፅ፣ ይሁንና ኃላፊው አካባቢው በኮማንድ ፖስት ስር ስለሆነ ተፈጸሙ ስለተባሉ ጥቃቶች መምሪያው መግለጽ እንደማይችል ጠቅሶ፣ ኮማንድ ፖስቱ ግን ሁኔታውን ገምግሞ ወደፊት መግለጫ ሊሰጥበት ይችላል በማለት ምላሽ የሰጡት መሆኑንም አክሏል። ወደ ቀጣይ ርዕሳችን ስናልፍ መከላከያ የወርቁ አይተነው ፋብሪካ ላይ ያሰማው ክስ። በባለ ሀብቱ ወርቁ አይተነው ባለቤትነት ስር የሚተዳደረው የዘይት ፋብሪካ ከሰሞኑ መነጋገሪያ ሆኖ ቆይቷል። ባለ ሀብቱ ወርቁ አይተነው ፋብሪካቸው ብሎም የዘይት ፋብሪካው ሰራተኞች ላይ ያልተገባ ተግባር ተፈጽሟል ሲሉ ስሞታ ማቅረባቸው የሚታወስ ነው። ባለ ሀብቱ ወርቁ አይተነው ፋብሪካው ላይ ዘረፋ እንደተፈጸመበት በመግለጽ ማናጀሩን ጨምሮ 3 ሰራተኞቹ መገደላቸውን አመልክተዋል። በፋብሪካው ጉዳይ የተለያዩ ቅሬታዎች በማህበረሰቡ መነሳቱን የተገለጸው አካባቢውን የሚመራው ኮማንድ ፖስት በበኩሉ ባለ ሀብቱ ወርቁ አይተነውን ወንጅሏል። መከላከያ የወርቁ አይተነው ፋብሪካ የመሳሪያ መጋዘን ሆኗል ሲል ከሷል። መከላከያ በፋብሪካው በርካታ የጦር መሳሪያዎች ማግኘቱን አመልክቷል። ከመሳሪያዎቹ አብዛኞቹ በግለሰብም ሆነ በግል ድርጅት የማይያዙ ናቸው ሲል ነው የገለጸው። መከላከያ የአካባቢው ፖሊስ እንዲሁም ሚሊሻን አጣምሬ የከፈትኩት ባለው መጋዘን ከ25 በላይ ክላሽ፣ በርካታ የቃታ መሳሪያዎችና ጥይቶች እንዲሁም F1 ቦምብና ታቦር የተባለ ዘመናዊ መሳሪያ ማግኘቱን ገልጿል። በርካታ የእጅ ሽጉጦችንም በፋብሪካው ማግኘቱንም አክሏል። መከላከያ ቦታውን ሲፈትሽ የሚያመለክት መረጃ አልተሰራጨም። የመከላከያ ከፍተኛ አመራሩ በፋብሪካው ውስጥ ተገኝተው የመሳሪያዎች ዝርዝር የሚያመለክት ተንቀሳቃሽ ምስል ተሰራጭቷል። በዚህ ዙሪያ ባለሀብቱ ወርቁ አይተነው መሆኑ ጉዳይ የሚመለከተው ተወካያቸው እስካሁን ባለው ሁኔታ ያሉት ነገር የለም። የባለሀብቱ አቶ ወርቁ አይተነው ንብረት የሆነው WA የተባለው ግዙፍ የዘይት ፋብሪካ ከ5.2 ቢሊዮን ብር የተገነባ ሲሆን በጊዜው በምረቃ ስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ አህመድና የወቅቱ የአማራ ክልል ርዕሰ መስተዳደር የነበሩት አቶ አገኘሁ ተሻገርም ተገኝተው እንደነበር የሚታወስ ነው። ይህ ግዙፍ የዘይት ፋብሪካ በኢትዮጵያ ያለውን የዘይት እጥረት በመቅረፍ ወደ አገር ውስጥ የሚገባውን የውጭ ዘይት ያስቀራሉ ተብለው ተስፋ ከተጣለባቸው ፋብሪካዎች መካከል አንዱ ነው። ሆኖም አሁን ያለበት ደረጃ ግልጽ አይደለም። ወደ ቀጣይ መረጃችን ስንወስዳችሁ የኢትዮጵያ ስደተኞች ቁጥር ጨመረ። በኢትዮጵያ የተሻለ ኑሮ ፍለጋ ሀገራቸውን ጥለው ህጋዊ ባልሆነ መንገድ ድንበር አቋርጦ የሚሄዱ ዜጎች ቁጥር በከፍተኛ ሁኔታ እየጨመረ መሆኑ ታወቀ። መንገዶቹም በጅቡቲ በሶማሌላንድና በኬንያ መስመሮች መሆኑን የታወቀው ዓለም አቀፉ የፍልሰተኞች ድርጅት IOM ባሰራጨው መረጃ እንዳመለከተው ከሆነ
በተለይ በአሁኑ ሰዓት በኢትዮጵያ ስደተኞች በኩል እየተዘወተረ ያለው በምስራቅ ኢትዮጵያ ሶማሌላንድ ታርጌት አድርጎ ወደ የመን መሻገር ነው። አንዳንዶቹም የመጨረሻ መዳረሻቸው ማድረግ የሚፈልጉት ሳውዲ አረቢያ መሆኑን ዓለም አቀፍ የፍልሰተኞች ድርጅት IOM በለቀቀው መረጃ አስታውቋል። በርካቶቹም ከሀገር ከወጡ በኋላ በህገወጥ አዘዋዋሪዎች እጅ ገብተው በሚደርስባቸው ድብደባና እንግልት እንደሞቱና አካል ጉዳተኛም ጭምር እንደሆኑ ነው ዓለም አቀፍ የፍልሰተኞች ድርጅት IOM ዋቢ ያደረገው የአፍሪካ ኒውስ ባሰራጨው ዘገባ ያመለከተው። ከብዙ መከራ በኋላ ወደ አገር ቤት የተመለሱትን ስደት ተመላሾች IOM እየተንከባከበና መረጃዎችንም እያሰባሰበ ሲሆን፣ በዚህም ፍልሰተኞቹ ከሀገር ከመውጣታቸው በፊት ያላቸውን ሀብት ሁሉ ሸጠው ጥሪታቸውን ሁሉ በመቋጠር ከሀገር እንደሚወጡ ነው ያመለከተው። በዚህም ብዙዎቹ ገንዘባቸውን በደላሎች ከተበሉ በኋላ በጭንቅ ወደ ሀገራቸው የሚመለሱና በዚያውም ህይወታቸውን የሚያጡ ዜጎች ቁጥር በርካታ መሆኑን የተመለከተው ነይማ መሐመድ የተባለች ወጣት በኢትዮጵያ ተሰራበት የነበረው አንድ የቢዝነስ ድርጅቷ ከከሰረ በኋላ ያላት አማራጭ ስደት መሆኑን በማሰብ በሶማሌላንድ ታርጌት አድርጋ የስደት ጉዞዋን ብትጀምርም ነገሩ እጅግ ከባድ ሆኖ ነበር ያገኘችው። አንድ ደላላ ከሌላው ደላላ ይቀባበላት ነበር፣ ለእያንዳንዱ እንቅስቃሴም ገንዘብ ትከፍል ነበር። በመጨረሻ የታሰበው ቦታ ሳይደረስ ገንዘቡ አለቀ። እናም ብዙ የሰዎችን ሞትና ስቃይ ተመለከተችውና እሷም የዚህ ስቃይ ሰለባ የሆነችው ነኢማ መሐመድ በመጨረሻ ወደ ተነሳችበት ስልጤ ዞን ባዶ እጇን መመለስ ግድ ያላት መሆኑን ነው ዘገባ ያመለከተው። ይሄው IOM ዋቢ ያደረገው ዘገባ በአሁኑ ሰዓት ከወንድ ስደተኞች ይልቅ የሴት ስደተኞች በከፍተኛ ሁኔታ እየጨመረ መሆኑን ነው ያከለው። በአንዳንድ አቅጣጫ ስደተኞቹ በኬንያ ድንበር አቋርጠው በታንዛኒያ በኩል ደቡብ አፍሪካ ለመግባት ጥረት ሲያደርጉም ለእስርና ለግድያ የሚዳረጉም በርካቶች ናቸው። በኮንቴነር ውስጥ ታሽገው በተሽከርካሪ ሀገር ሲያቋርጡም አየር አጥተውና በሙቀት ታፍነው የሞቱ ስደተኞች እንዳሉ በዚህ ዓመት የወጡ መረጃዎች ያመለክታሉ። ወደ ቀጣይ ርዕሳችን ስናልፍ የኢትዮጵያ አየር መንገድ አልጭንም ያለው ሻንጣ። የኢትዮጵያ አየር መንገድ በተለይ በምዕራብ አፍሪካ ሀገራት የሚገኙ መንገደኞቹ በስፋት የሚጠቀሙባቸው ጋና ምስጎ በሚል መጠሪያ የሚታወቁትን ሻንጣዎች ከበረራዎቹ ማገዱን አስታውቋል። የአየር መንገዱ የናይጄሪያ ቢሮ እንደገለጸው አብዛኛውን ጊዜ በነጋዴዎች ዘንድ ጥቅም ላይ የሚውሉት እነዚህ ዕቃ መሸከፊያ ሻንጣዎች የአየር ማረፊያዎችን የዕቃ ማንቀሳቀሻ ማሽኖችን ለብልሽት እየዳረጉ በመሆናቸው ክልከላውን መጣሉን አመልክቷል። የኢትዮጵያ አየር መንገድ ባወጣው መግለጫ ክልከላ የተላለፈው ሻንጣዎቹ በበርካታ አየር ማረፊያዎች የሻንጣ ማስረከቢያ ማሽኖች ላይ ከፍተኛ ጉዳት በማድረስ አየር መንገዶችን ከፍተኛ ወጪ እያስወጡ በመሆናቸው እንደሆነ ገልጿል። እነዚህ የመንገደኞች ጓዝ መሸከፊያ ሻንጣዎች ጋና ምስትጎ የሚለውን ስያሜያቸውን ያገኙት እንደ አውሮፓውያን አቆጣጠር በ1980ዎች አብዛኛዎቹ ጋናውያን የሆኑ በመቶ ሺዎች የሚቆጠሩ ሰነድ አልባ ስደተኞች ከናይጄሪያ በተባረሩ ወቅት በስፋት ጥቅም ላይ በመዋላቸው ሲሆን የተባረሩ ስደተኞች ባለቀይና ሰማያዊ ቀለም ሻንጣዎችን በጀርባቸው አዝለው ከናይጄሪያ ለቀው መውጣታቸውን ተከትሎ ጋና ምስጎ ተብለው መሰየማቸውን የተገለጸው። ባዷቸውን በቀላሉ ተጣጥፈው ለመያዝ ቀላል የሆኑት የዕቃ መያዣ ሻንጣዎች ከአፍሪካ በተጨማሪ በሌሎች ሀገራትም በስፋት ጥቅም ላይ የሚውሉ ሲሆን በተለያዩ አየር ማረፊያዎች ውስጥ ማየት የተለመደ ነው። ሻንጣዎቹ ጋና ምስትጎ ከሚለው መጠሪያቸው በተጨማሪ በዚምባብዌ ቦትስዋና ባግስ ተብሎ የሚታወቁ ሲሆን ኬንያውያን ደግሞ ናይጄሪያ ባግ ብለው ይጠሯቸዋል። የኢትዮጵያ አየር መንገድ እነዚህ ሻንጣዎች በካርቶን ውስጥ እንዲገቡ ከተደረገ ወይም በሌላ ጠንካራ መሸፈኛ በአራት ማዕዘን ቅርጽ በአግባቡ ከታሸጉ ጥቅም ላይ ሊውሉ ይችላሉ ሲልም በመልእክቱ ገልጿል። የኢትዮጵያ አየር መንገድ ምዕራብ አፍሪካ ሀገራትን ጨምሮ በአፍሪካ በርካታ መዳረሻዎች ያሉ ሲሆን መነሻውን በናይጄሪያዋ ሌጎስ ከተማ አድርጎ በናይጄሪያ ሀገር ውስጥ በረራ አገልግሎትም ይሰጣል። እነዚህን የመንገደኞች ሻንጣዎች በአየር ማረፊያዎች ውስጥ እየተሽከርከሩ የመንገደኞችን ጓዞች በሚያስረክቡት ማሽኖች ላይ ብልሽት በማስከተላቸው ምክንያት ከዚህ ቀደምም በሌሎች አየር መንገዶች ጥቅም ላይ እንዳይውሉ መደረጋቸውን የተገለጸው እንደ አውሮፓውያን አቆጣጠር 2017 ላይ የኔዘርላንድስ ከኤልኤም እና የፈረንሳይ ኤር ፍራንስ ሻንጣዎቹ በጓዝ ማስረከቢያ ስርዓታቸው ላይ ችግር እያስከተሉ ነው በማለት ክልከላ ጥለዋል። በአፍሪካ ግዙፉ የኢትዮጵያ አየር መንገድ ናይጄሪያን ጨምሮ በበርካታ የምዕራብ አፍሪካ ሀገራት ውስጥ ከፍተኛ ቁጥር ያላቸው ተጠቃሚዎችን የሚያገለግል ሲሆን በአካባቢው ባሉ ሀገራት አየር መንገዶች ላይም ከፍተኛ ድርሻ አለው። ወደ ቀጣይ ርዕሳችን አለፍን። ከግማሽ ሚሊየን ህዝብ በላይ ወደ አክሱም ተጓጓዘ። በትግራይ ሲካሄድ የነበረው ደም አፋሳሽ እርስ በርስ ጦርነት ካበቃ በኋላ ለመጀመሪያ ጊዜ በተከበረው የአክሱም ጽዮን ማርያም ክብረ በዓል ላይ ለመታደም ከግማሽ ሚሊየን ህዝብ በላይ ወደ ስፍራው መጓዙን የአክሱም ከተማ ከንቲባ መናገራቸውን የቢቢሲ ዘገባ አመልክቷል። አርብ ህዳር 21 ቀን 2016 ዓ.ም በተከበረው ዓመታዊው የጽዮን ማርያም ንግስ ስነ ስርዓት ላይ ለመገኘት ከፍተኛ ቁጥር ያላቸው ምዕመናንና ጎብኚዎች ከትግራይ፣ ከቀሪው ኢትዮጵያ ክፍልና ከሌሎች ሀገራት ወደ አክሱም ተጉዘዋል። ከትግራይ ክልል ዋና ከተማ መቀለ 200 ኪሎ ሜትሮች ያህል ተጉዛ በበዓሉ ላይ ታደመችው መሐሌት ታደሰ ለቢቢሲ እንደተናገረችው
ወደ አክሱም ጽዮን በመሄድ በባሉ ላይ ለመታደም የህይወት ዘመኗን ሙሉ ስትጠብቅ የቆየች መሆኗን አመልክታለች። ይህ በየዓመቱ በመቶ ሺዎች የሚቆጠር ህዝብ የሚገኝበት ታላቅ ሃይማኖታዊ በዓል ከባድ ውድመትን አስከትሎ መቶ ሺዎችን በገደለው ጦርነት ምክንያት ላለፉት 3 ዓመታት ሳይካሄድ የቀረ መሆኑን ነው ዘገባው ያከለው። የንግሥት ሳባ የትውልድ ስፍራ እንደሆነች የሚነገርላት ታሪካዊቷ የአክሱም ከተማ በጦርነቱ ወቅት ከባድ ጉዳት ካጋጠማቸው የክልሉ አካባቢዎች መካከል አንዷ ናት። በጦርነቱ ጅማሬ ወቅት በመቶች የሚቆጠሩ ሰዎች እንደተገደሉበት የሚነገረው ጭፍጨፋ እንደተፈጸመባት የመብት ድርጅቶች ያወጧቸው ሪፖርቶች ያመለክታሉ። በአክሱም ጽዮን ማርያም ዓመታዊ በዓል ላይ ለመገኘት አዲስ አበባን ጨምሮ ብዙ መቶዎችና በሺህ ኪሎ ሜትር የሚቆጠሩ ቦታዎችን አቋርጠው በንግስ በዓሉ ላይ ተገኙ መሆኑን የታወቀው በመጨረሻው መረጃችን በወለጋ ሰዎች በወባ ከፍተኛ ጉዳት እየደረሰባቸው ነው። በኦነግ ሸኔ መንግስት ወራትን የዘለቀ ጦርነት ከባድ ችግር ውስጥ የሚገኘው ምዕራብ ኦሮሚያ ወለጋ በአሁኑ ሰዓት በአካባቢው በተከሰተ የወባ ወረርሽኝ በርካታ ሰዎች እየሞቱ መሆኑ ታወቀ። የወባ ወረርሽኙ በተለይም በምስራቅ ወለጋና ቄለም ወለጋ የተስፋፋ መሆኑን የታወቀው በአካባቢው የጤና ተቋማት የወደሙና የጤና ባለሙያዎችም አካባቢውን ለቀው ከሄዱ በርካታ ጊዜያት በመቆጠራቸው ችግሩን ያባባሰው መሆኑን ነው መረጃዎች ያመለከቱት። በኦሮሚያ ክልል 774,519 የወባ ወረርሽኝ ተጠቂዎች የተመዘገቡ መሆኑን ያመለከተው የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ከነዚህም ውስጥ 180 ሰዎች መሞታቸውን አስታውቋል። የወባ ተጠቂዎች 70% ሪፖርትም ከምስራቅ ወለጋ መሆኑን ነው ጽህፈት ቤቱ ያመለከተው። ሆኖም ሪፖርት ያልተደረጉ መረጃዎች መኖራቸውን ያመለከተው ጽህፈት ቤቱ መረጃዎች በሚገባ ተለቅመው ሪፖርት ከተደረጉ የተጠቂዎችና የሟቾች ቁጥር ከዚህም ሊልቅ ይችላል ብሏል። ተጨማሪ ህይወት መጥፋትን ለመከላከል አፋጣኝ እርምጃ እንዲወስድም ጥሪ ቀርቧል። የቀጠለው ግጭት፣ ድርቅና የወባ ወረርሽኝ መባባስ በአካባቢው ሰብአዊ አደጋን ፈጥሯል ሲልም ነው ያመለከተው የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።